ሰላምታና ፍቅር የምንላችሁ የአገሬ ልጆች እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን ከሴት ልጅ ብልት የሚወጡትን የተለያየ አይነት ቀለም፣ ሽታና ይዘት ያላቸውን ፈሳሾች ምንነት አንድ በአንድ እናያለን። የትኞቹ ሊያሳስቧችሁ እንደሚገቡ፣ የትኞቹ ውስጥ ጤናማ እንደሆኑ እንለያለን። በጣም ብዙ ሴቶች ከብልታችሁ የሚወጣው ፈሳሽ በተቀየረ ቁጥር በጣም እየተደናገጣችሁ ምንነቱን ለማወቅ ሜሴጅ ታደርጉልኛላችሁ። በነገራችን ላይ ለሁሉም ሰው ግልጽ ለማድረግ ጥያቄዎች ሲኖሯችሁ ወደ ፌስቡክ ፔጄ መምጣትና ቤተሰብ መሆን፣ ከዛም ጥያቄያችሁን በጽሁፍ ወይንም በድምፅ መላክ ትችላላችሁ። እኔም እንዳየሁት እመልሳለሁ። ለማንኛውም የዛሬውን ፕሮግራምም ለመስራት ያነሳሳኝ ከምጠይቁኝ ጥያቄዎች ላይ በመነሳት ነው። ስለዚህ ይህ ቪዲዮ ለወደፊት እነዚህ ነገሮች ሲያጋጥሟችሁ ከመደናገጥና ግራ ከመጋባት እንድትድኑ ያግዛችኋል ብዬ አምናለሁ። በሚቀጥሉት ጥቂት ደቂቃዎች ለሕይወታችሁ በዘላቂነት የምትጠቀሙባቸውን መረጃዎች ታገኛላችሁ። እስከ መጨረሻው አብረን እንቆይ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። ሰብስክራይብ በማድረግና የዶላር ምልክት በመጫን ከወሲብ ከፍቅር ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን ኮሜንት ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ። ዶክተር አዲስ እንግዲህ ከሴት ልጅ ብልት የሚወጣ ፈሳሽ ስንል ለአሁን የምናየው ዕለታዊ ስለሆነው ፈሳሽ ነው። እርግጥ ወራዊ የሆነውም የወር አበባ ከተለመደው ቀይ ቀለም የተለየ አይነት ቀለም ይዞ ሊመጣ ይችላል። ያም ሲሆን ብዙ ሴቶችን እጅግ በጣም አስጨናቂ ጉዳይ ይሆናል። እንግዲህ ስለዛ አይነቱ የወር አበባ የቀለም ለውጥና ምንነት ወደ በኋላ ላይ እናያለን። ለአሁን ግን በዕለት ተዕለት ሕይወት ውስጥ ከሴት ልጅ ብልት ሊወጡ የሚችሉ አምስት አይነት ከለር ያላቸውን ፈሳሾች አንድ በአንድ እንመለከታለን። የመጀመሪያው ፈሳሽ ነጭ እና ወፈር ያለ እንዲሁም ምንም አይነት መጥፎ ሽታ የሌለው ነው። ይህ አይነቱ ፈሳሽ ተፈጥሯዊና ጤነኛ ሲሆን ሁሌም በበቂ መጠን ሊኖር ይገባል። ይህ ፈሳሽ በብልት ውስጥ ካሉ እጢዎች የሚመነጭ ሲሆን በአብዛኛውም በየዕለቱ ሂደቱ የማይቋረጥ ነው። ይህ ብልት የሞቱ ሴሎችንና ማንኛውንም መወገድ ያለባቸውን ነገሮች እየጠረገ ራሱን በራሱ የሚያጸዳበት የተፈጥሮ ስርዓት ነው። ፈሳሹ የሴት ልጅን የወር አበባ ሂደት ተከትሎ በይዘትና በከለሩ ላይ ልዩነቶች ሊመጡ ይችላሉ። በደንብ ለመረዳት እንዲያመቸን ከወር አበባ በፊት እና ከወር አበባ በኋላ ብለን ከፋፍለን እናየዋለን። ልክ የወር አበባ እንደሄደ ባሉት 3 እና 4 ቀናት ይህ የብልት ፈሳሽ መጠን ይቀንሳል። ብልትም ከወትሮ በተለየ ደረቅ ይላል። በጣም ትንሽ ምንም ከለር የሌለውና ልክ ከውሃ ጋር ተመሳሳይነት ያለውን ይዘትም ይኖረዋል። የወር አበባ ከሄደ ከ4 ወይም ከ5 ቀናት በኋላ ደግሞ ይኸው የብልት ፈሳሽ ወደ ወፍራም ነጭና የሚያጣብቅ አይነት ይዘት ይቀየራል። ይህ ለውጥ የሴት ልጅ እንቁላሎችን እድገት መጀመር የሚያበስርና ጤነኛ ሂደት ስለሆነ ምንም የሚያሳስብ መሆን የለበትም። ፈሳሹ አሁን እንዳልኳችሁ ወፍራም እንደሆነ ከ3 እስከ 5 ቀን ሊቆይ ይችላል። ከዛ በኋላ በሚቀጥሉት ቀናት ደግሞ ይኸው የብልት ፈሳሽ በጣም ብዙ ልክ የእንቁላል ነጩን ክፍል የሚመስል የሚለጠጥና የውሃ መልክ ያለው ይሆናል። በእነዚህ ቀናት የሚኖረው የፈሳሽ ብዛት ከሌላው ጊዜ እስከ 30 እጥፍ ሊሆን እንደሚችል ይጠበቃል። የሚሙለጨለጭና ቀጭን መሆኑም በእነዚህ ጊዜያት የወሲብ ግንኙነት ቢደረግ የወንዱ የዘር ፍሬ በቀላሉ ተጉዞ የሴቷን እንቁላል እንዲያገኝና እርግዝና እንዲፈጠር ያግዛል። ይህ ሂደት ሲያልፍ ደግሞ በድጋሚ ቅድም ወዳልነው ወፍራምና ነጭ ይዘቱ የሚመለስ ይሆናል። ቀናት ሲገፉና የወር አበባ መምጫው በተቃረበ ጊዜ ደግሞ የዚህ ፈሳሽ የማጣበቅ ይዘቱ እየጨመረና መጠኑ ደግሞ እየቀነሰ ይመጣል። እንግዲህ እነዚህ ሁሉ እስካሁን የዘረዘርኳቸው ለውጦች በጣም ጤናማና ተፈጥሯዊ ስለሆኑ የሚያስጨንቋችሁ ወይንም የሚያሳስቧችሁ ሊሆኑ አይገቡም። የፈሳሹ መጠንም በእድሜ በኑሮና በጤና ሁኔታ ከሰው ሰው እንደሚለያይ ማወቅ አለባችሁ። ነገር ግን ከእነዚህ ውጭ የሆነና በቀለምና በይዘቱ የተለየ የብልት ፈሳሽ ሲመጣ ትኩረት መስጠትና በቶሎ እርምጃ መውሰድም አስፈላጊ ይሆናል። ስለዚህ አሁን ከእነዚህ ወጣ ያሉና አሳሳቢ ሊሆኑ የሚችሉ 4 የተለያዩ የብልት ፈሳሽ አይነቶችን እንመልከት። ዶክተር አዲስ ቢጫ የብልት ፈሳሽ። ይህ አይነቱ ፈሳሽ ሲያጋጥም
የባክቴሪያ ኢንፌክሽን ወይንም ደግሞ በወሲብ የሚተላለፉ ኢንፌክሽኖች ምልክት ነው። ብዙ ጊዜም ይህ አይነቱ ቢጫ ፈሳሽ ለየት ያለ ሽታም አብሮት ይኖራል። ስለዚህ ይህ ነገር ከተከሰተ በአፋጣኝ ወደ ሕክምና ቦታ በመሄድ ተገቢውን ሕክምና ማግኘት ያስፈልጋል። አይብ መሰል ነጭ ፈሳሽ። ይህ አይነቱ ፈሳሽ ደግሞ በብልት ውስጥ የፈንገስ እድገትን ተከትሎ የሚከሰት ነው። ምልክቶቹም ወፍራም ነጭ ልክ ቤት ውስጥ የሚዘጋጀውን አይነት አይብ መልክ ያለው ሲሆን የማሳከክ እና የመለብለብ ስሜትም ይኖራል። በዓለማችን ላይ 90% የሚሆኑት ሴቶች ይህ ችግር በሕይወት ዘመናቸው ቢያንስ አንድ ጊዜ እንደሚያጋጥማቸው የተለያዩ ጥናቶች ያሳያሉ። ይህ አይነቱ ኢንፌክሽን ሲታይ የሚያስፈራ ቢሆንም ከሰው ወደ ሰው የማይተላለፍ ከመሆኑም በላይ በጣም በቀላል ሕክምና መዳን የሚቻል ነው። ስለዚህ ችግሩ ካጋጠማችሁ ሳትደናገጡ አቅራቢያችሁ ባለ መድኃኒት ቤት በመሄድ ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶችም አሉ፣ እነሱን ማግኘት ትችላላችሁ። ነገር ግን ሌላ ሰው በማማከርና አላስፈላጊ የቤት ውስጥ ሕክምናዎችን በማድረግ ጊዜያችሁንም መግደል እንዲሁም ለከፋ አደጋ መጋለጥም አይገባችሁም። ያም ሆኖ ግን እነዚህን መድኃኒቶች ከወሰዳችሁም በኋላ ምልክቶቹ መሻሻል ካላሳዩ ወይንም ይኸው ተመሳሳይ ችግር በአንድ ዓመት ውስጥ ከአራት ጊዜ በላይ ካጋጠማችሁ የሕክምና ቦታ በመሄድ ምርመራ ማድረጉ ተገቢ ነው። ቡኒ ከለር ያለው ፈሳሽ። ይህ አይነቱ የብልት ፈሳሽ የወር አበባ መዛባትን ተከትሎ በየመሃሉ ሊከሰት ይችላል። ነገር ግን የወር አበባ መዘበራረቅ ሳይፈጠር እንዲሁ የሚከሰት ከሆነ እና ከተደጋገመም ምርመራ ማድረጉ ተገቢ ነው። ይህ አይነቱ ቡኒ ከለር ያለው ፈሳሽ የማህፀን በር ካንሰር ምልክት ሊሆን ስለሚችል ሳትዘናጉና ጊዜ ሳታጠፉ ወደ ሕክምና ቦታ ማምራቱ አስፈላጊ ይሆናል። አረንጓዴ የብልት ፈሳሽ። ይህ አይነቱ ፈሳሽ ደግሞ የአባላዘር በሽታ ምልክት ሲሆን ደስ የማይል ሽታም ይኖረዋል። በተጨማሪም ይህን ፈሳሽ ተከትሎ ማሳከክና መለብለብ እንዲሁም ሲሸኑ ማቃጠል፣ ከወሲብ በኋላም መድማት ሊከሰት ይችላል። ይህ ካጋጠማችሁ በአፋጣኝ ወደ ሕክምና ቦታ መሄድ ይኖርባችኋል። በቀላሉም የሽንትን ወይንም የዚህን ፈሳሽ ሳምፕል በመውሰድም ምንነቱን በምርመራ ማወቅ ይቻላል። ይህ በሽታ በጊዜ ካልታከሙት የተለያዩ የጤና ችግሮችን ይዞ ስለሚመጣ በተቻለ ፍጥነት ሕክምና ማግኘቱ ተገቢ ነው። እንግዲህ እነዚህ እስካሁን ያየናቸው በዕለታዊ የሴት ልጅ ብልት ፈሳሽ ላይ ሊታዩ የሚችሉ ለውጦች ሲሆኑ የወር አበባን ተከትሎ ደግሞ የሚመጡ የቀለም ለውጦችንና ምንነታቸውን አሁን እናያለን። የመጀመሪያው ጥቁር ደም ነው። ይህ አይነቱ ደም ብዙ ሴቶች እንደሚያስጨንቃችሁ ነግራችሁኛል። ብዙ ጊዜም ከወር አበባ መጀመሪያና መጨረሻ ላይ የሚከሰት ነው። እንግዲህ የወር አበባ እንደ ቆይታው መጠን መጀመሪያ ቡኒ፣ ከዛም ደማቅ ቀይ፣ ከዛም ጥቁር ሆኖ ሊወጣ ይችላል። ጥቁር የሚሆነውም ማህፀን ውስጥ ከሌላው ደም በበለጠ ረዘም ላለ ጊዜ ስለቆየና ከኦክስጅን ጋር የመቀላቀል ሂደትን ስላሳለፈ ነው። በአብዛኛው ምንም የሚያሳስብ ነገር ባይኖረውም ለየት ያለ ህመምና ማሳከክ ካለው ግን ምናልባት ደሙ በጊዜ እንዳይወጣ የሚከለክለውን ምክንያት ለማወቅ ምርመራ ማድረጉ ጥሩ ይሆናል። ሌላው ትኩረትን የሚሻው ደግሞ ፒንክ ከለር ያለው የወር አበባ ነው። ለዚህ ደግሞ የተለያዩ ምክንያቶች ይኖሩታል። የወሊድ መቆጣጠሪያዎችን ከመውሰድ ጋርም ተያይዞ በእነሱ ምክንያት ሊከሰት ይችላል። እርግጥ ከወር አበባ ጊዜ ውጪም የፒንክ ከለር ያለው ፈሳሽ ልታዩ የምችሉበት አጋጣሚ ይኖራል። ለምሳሌ በወሲብ ወቅት በብልት ውስጥ መሰንጠቅ ከተፈጠረና ከዛም ስንጥቅ የሚወጣው ደም ከተለመደው ዕለታዊ የብልት ፈሳሽ ጋር ተደባልቆ ሲወጣ የፒንክ ከለርን ይዞ ሊወጣ ይችላል። ከዚህ በተጨማሪ ግን የወር አበባ ቀለም ፒንክ ሲሆን ከባድ የክብደት መቀነስንና ጤናማ ያልሆነን አመጋገብ ስለሚያሳይ ትኩረት ሊሰጠው ይገባል። ዶክተር አዲስ ለዛሬ በዚህ ብቃን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በኮሜንት ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።